ሰላም፣ እንኳን ወደ ካቲያ V5 ሶፍትዌር ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ስለ ኢንቮኪንግ ዘ ስከቸር ወርክ ቤንች ዩዚንግ ዘ ስከቸር ቱል ወይም ደግሞ ስከቸር ወርክ ቤንችን ስከች ቱል የሚለውን አይከን ተጠቅመን እንዴት መክፈት እንደምንችል እንመለከታለን። የአንድን ሶሊድ ሞዴል መሰረት ለመስራት ስከች መጠቀማችን ግድ ይለናል። በካቲያም ከዚህ በፊት እንደተመለከትነው ስከች የሚሰራው የስከቸር ወርክ ቤንችን በመጠቀም እንደሆነ አውቀናል። ስከቸር ወርክ ቤንችን ለመክፈት ሁለት አማራጮች አሉ። የመጀመሪያው ከስከቸር ቱልባር ውስጥ ስከች የሚለውን በተን መምረጥ አሊያም ደግሞ ፖዚሽንድ ስከች ወይም ደግሞ አብሶሉት አክሲስ ዲፊኒሽን የሚለውን መጠቀም እንችላለን። እስቲ በመጀመሪያ ስከች የሚለውን እንመልከት። ስከቸር ወርክ ቤንችን ስከች የሚለውን በተን ተጠቅሞ ለመክፈት ስከች የሚለውን ከስከቸር ቱልባር ውስጥ እንመርጣለን። በመቀጠልም ፕሌን ሊሆን ይችላል፣ ፕላነር ፌስ ሊሆን ይችላል መምረጥ እንችላለን። እስቲ ለአሁኑ ከዲፎልት ፕሌናችን ውስጥ ስፔሲፊኬሽን ትሪ ላይ ካለ ውስጥ ማለት ነው የፈለግነውን ፕሌን ኤክስ ዋይ ሊሆን ይችላል፣ ዋይ ዚ ሊሆን ይችላል ወይም ደግሞ ዚ ኤክስ ፕሌን ሊሆን ይችላል መርጠን ወደ ስከቸር ወርክ ቤንች እንግባ። ስለዚህ ስከች የሚለውን ስከቸር ቱልባር ውስጥ መርጠን በመቀጠልም ፕሌን መርጠን ወደ ስከቸር ወርክ ቤንች ገብተናል ማለት ነው። በመቀጠልም የፈለግነው ቱዲ ሞዴል ቱሎችን በመጠቀም መስራት መጀመር እንችላለን። እስቲ ሬክታንግል ለመስራት የፈለግነውን ከዚሁ ቱልባር ውስጥ ሰርክል ለመስራት መርጠን መጠቀም እንችላለን ማለት ነው። ስለዚህ ከዚህ በኋላ የፈለግነውን የስከች ቱሎችን በመጠቀም የፈለግነውን አይነት ስከች መስራት ያስችለናል ማለት ነው። በቀጣይ ቱቶሪያል ስለ ኢንቮኪንግ ዘ ስከቸር ወርክ ቤንች ዩዚንግ ዘ ፖዚሽንድ ስከች ቱል የሚለውን እንመለከታለን። አመሰግናለሁ።